ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ አዲስ አበባ የሚገኘው የአማራ ሚዲያ ኮርፖሬሽን ስቱዲዮ ነው። ከዚህ ሰዓት ጀምሮ ዜናዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በቀዳሚነት ወደ ያዝነው ዘገባ አልፋለሁኝ። ያገኘነው የምርጫ ውጤት ምንም ይሁን ምን ባለንበት የምርጫ ማግስት ሀገርና ሕዝብን ለማሻገር በጋራ መስራት ይኖርብናል ሲሉ ያነጋገርናቸው ተፎካካሪ ፓርቲዎች ተናግረዋል። ምርጫ ውስጥ ካሉበት ውስንነቶችም ቢሆን የሕዝባዊ እንችላለን ስሜታችንን ያሳየና የዲሞክራሲ ስርዓት ግንባታ ሂደታችን ላይም ትምህርት የሰጠ መሆኑንም ፓርቲዎቹ ገልጸዋል። እንዳልካቸው አባቡ ተጨማሪ አለው። እንደ ሀገር የቁራኛ አይኖች በበዙበት የጠየሙ ፊቶችና የማስፈራሪያ ክንዶች በበረቱበት እንዲሁም የውጭ ጠላትና የውስጥ ባንዳዎች አንደበት ተከፍቶ የሀገርና ህዝብ የነገ ተስፋን የሚያወይቡ መርገምትና ማስፈራሪያ ሀሳብና ቃላት ሲዘንቡ ኢትዮጵያና ኢትዮጵያውያን ግን ውሾቹም ይጮኋሉ፣ ግመሎቹም ጉዟቸውን ቀጥለዋል። ተረትን በተግባር ጀምረውታል። እንደ ፖለቲከኞቹ ሀሳብ አጠቃላይ የአፍሪካ አህጉር ምርጫ ማግስት ታፍኖ የቆየው የዘር የቋንቋ ልዩነት፣ በጎሳ በተለያየ መንገድ ልዩነቱ ሰፍቶ ብዙ አይነት ምስቅልቅሎችን እናያለን። ብዙዎቹ አፍሪካ ሀገራት ወይ በመንግስታዊ የመንግስት ግልበጣ ተደርጎ በዛ መንገድ ስልጣን የሚሸጋገርባቸው ናቸው። ኢትዮጵያ ይህን አላስተናገደችም። በዚህ ሁሉ ጥንቅት ውስጥ ሆነ፣ በዚህ ሁሉ ጂኦፖለቲካዊ ችግር ውስጥ ሆነ፣ እንደምታውቀው አሁን የህዳሴ ግድብ ሁለተኛ ሙሌት አለ፣ በትግራይ አካባቢ ያለው ጭንቅ አለ፣ በኒሻንጉል ላይ መተከል ያን ሁሉ ምስቅልቅል ያየንበት ቦታ አቅፈን ይዘነዋል። ምዕራብ ኦሮሚያ የምታውቀው ነው። ሰሜን ሸዋ አካባቢ እና ጣዬ በአንድ ጀንበር የወደሙ ከተሞች ይዘናል። ብዙ ተፈርቶ ነበር። ኢትዮጵያ ምርጫንና ነውጥን ወይም ከምርጫ ማግስት ያለ ነውጥን ነጥላለች። ይሄ የዛሬ አንድ ዓመት ለአካባቢ ምርጫ የዛሬ 5 ዓመት ደግሞ ሀገራዊ ምርጫ ለሚደረግበት ትልቅ መሰረት ነው የሚጥለው። ምርጫው ሰላማዊ ነበረ። ምንም አይነት ግጭት ምርጫው ገና አልተነሳም። የሚነሱትም ምናልባት እዚህም እዛም ትንንሽዬ ነገሮች ናቸው እንጂ በሀገር እንደ ሀገር ላይ ስጋት የሚፈጥሩ ነገሮች ምንም አልሆኑም። ምንም እንኳን ምርጫው በዴሞክራሲ ስሌትና ፍጹማዊነት ልኬት ንጽጽር ውስጥ ባይገባም ባሉብን ስጋትና ችግሮች ውስጥ ሆነን ማካሄዳችን ግን በዴሞክራሲ ስርዓት ግንባታ ተግባርና ሂደታችን ትልቅ ትምህርትን የሰጠ ነበርም ብለዋል ፖለቲከኞቹም። አጠቃላይ ግምገማችንና በምርጫው ላይ ተስተዋለውን ዘርፈ ብዙ ችግር በዚህ ሰዓት ላይ መናገር በራሱ ሀገራችን ካለችበት ውስብስብ ችግር ጋር ፖለቲካዊ የሆነ መፍትሄ ስለሚያስፈልገውና ፖለቲካዊ አቋም ስለያዝንበት፣ ሰላማዊነቱም ግን በእኛ በተፎካካሪ ኃይሎች ሰፊ ልብ መቻል ላይ የመጣ መሆኑን እናምናለን። በአንጻራዊነት የተቋም ግንባታ ላይ ወሳኝ የሆኑ ጅምሮች አሉ። በተለይ ዲሞክራሲ ለዚያ ፕሮሰስ የመጀመሪያ ነጥብ ተደርጎ ከተወሰደ ይህንን እያጠናከሩ መሄድ ለወደፊቱ የተሻለ ነገር መፍጠር ይቻላል። ሰዎች ብዙ ጊዜ ምርጫንና ነውጥን አገናኝተው የሚያስቡበት ነው። ግን እኛ ሀገር ይህ አልሆንም። ይሄ እንዳይሆን ብዙ ጥረናል። በዚህ በጣም ደስተኞች ነን። የኢትዮጵያ ሕዝብ አማራጭ የፖለቲካ ሀሳቦችና ስራዎችን መስራት ከተቻለ በጣም ለዲሞክራሲ ሊመጥን የሚችል ሕዝብ መሆኑን ተገንዝበናል። ለዚህ ሕዝብ በሰፊው ማገልገልና መስራት አስፈላጊ ነው ብለን እናምናለን። በምርጫ ሂደቱ በርካታ ችግሮች የነበሩ ቢሆንም አሁን እዚህ ደረጃ ላይ ደርሰናልና ሀገርና ሕዝቡን በሚመጥን ፖለቲካዊ ሕሳቤና ተግባር መሄድ እንዳለባቸው የሚያነሱት ፖለቲከኞቹ የምርጫ ማግስት ተግባሩም ትልቅ የቤት ስራ እንደሰጣቸውና በዛ ሀሳቢ ውስጥ መሆናቸውንም ነግረውናል። በሰሜን ያለብን ግጭት ሀገር ይኖረናል ወይ ወደሚል ጠርዝ እየገፋ ነው ያለው። በስተምዕራብ በኩል አለን፣ በስተምስራቅም ሌላ ዳፋ ነው ያለንና እነዚህን በጥበብ የፈታን ካልሄድን ያ እንደሆነም በደንብ እንገነዘባለን። ሰላምና ከጸጥታው ጋር የተገናኘው ነገር አሁንም ቁጭ ብሎ መምከር ያስፈልጋል። አንዳንዱ አካባቢ የጨለማና የቀን ገዥ ያለው አካባቢ ነው። ያኮረፈውን የፖለቲካ ኃይል ወደ መሀል አምጥተህ ቁጭ ብለህ ትንሽ ስሜትን ያዝ ማድረግ የሚያስፈልግበት ጊዜ ነው ይሄኛው ጊዜ። የአባይ ግድብ ወሳኝ የሀገሪቱ አጀንዳ ነው ብለን እናስባለን። ከዚህ ጋር ተያይዞ የሚመጡ የተጋረጡብን የደህንነት ስጋቶች አሉ። በተቻለ መጠን በምርጫው ላይ ያን ያህል የሚባል አመርቂ ውጤት እንኳን በተለያዩ የፖለቲካ ኃይሎች ላይ መገኘት እንኳን ባይችል የሀገሪቱን አጠቃላይ ቴሪቶሪያል ኢንቴግሪቲም ሌላውንም ጉዳይ አስጠብቆ ለመሄድ በዋናነት ትኩረት ተሰጥቶ ቢሰራ ወይም አባይት አጀንዳ ቢሆን ብለን የምናስበው የብሔራዊ ደህንነት ጉዳይ ነው። ኢትዮጵያ ከምርጫ ማግስት የሰላም
መድረክ ያለባት ሀገር እንደሆነች ማሳየት እንፈልጋለን። ኢትዮጵያውያን ችግሮችን የሚፈቱ ብሩህ ሳቢዎችና የራሳቸው ጥበቦች እንዲሁም ራሳቸውን ማልማት የሚያስችሉ ሀብትና ቅን ባለቤቶች በመሆናቸው ኃይላቸውን በአንድነት ማሰባሰብ ይገባል። የጸጥታና የዲሞክራሲ ስርዓት ግንባታ ተቋማቱና መሰል መንግስታዊና መንግስታዊ ያልሆኑ ድርጅቶችም የህዝቡን ከፍታ በሚመጥን ራሳቸውን ማጎልበትና ሀገራዊና ህዝባዊ ስኬትን ማምጣት ይገባል የፖለቲከኞቹ ሐሳብ ነው። የምንተክላቸው ችግኞች ኢትዮጵያን አረንጓዴማ ከማድረግ ባለፈ የምግብ ዋስትናን ለማረጋጋትና የውጭ ምንዛሬን ማስገኘት የሚያስችሉ ሊሆኑ ይገባል ሲል ግብርና ሚኒስቴር ገልጿል። ኢትዮጵያ በአበባ አትክልትና ፍራፍሬ ልማት ዘርፍ ምቹ መሆኗን የገለጸው ሚኒስቴሩ ከባለፈው አመት ጀምሮ ከ60 ሚሊዮን በላይ የሚሆኑ የፍራፍሬ ችግኞች ተተክለዋልም ብሏል። በለጠ ታረቀኝ። እስከ 20ኛው ክፍለ ዘመን አጋማሽ 420 ካሬ ኪሎ ሜትር ወይንም 35% የሚሆነው የኢትዮጵያ መሬት በደን የተሸፈነ እንደነበር የታሪክ ድርሳናት ያመለክታሉ። በቅርቡ የተከናወኑ ጥናቶች እንደሚያሳዩት ደግሞ በህዝብ ቁጥር መጨመርና ተያያዥ ምክንያቶች እስከ 4% አሽቆልቁሎ የነበረው የደን ሽፋን ለአመታት በተሰሩት አረንጓዴ ማልበስ ስራዎች አሁን ላይ 15% ደርሷል። የዓለም የምግብና የእርሻ ድርጅት እንደ አውሮፓውያን አቆጣጠር በ2007 ባጠናው ጥናት መሰረት ከ1973 እስከ 1990 በነበሩት አመታት ውስጥ የኢትዮጵያ የደን ሽፋን መጠን ከ54410 ወደ 45055 ካሬ ኪሎ ሜትር ዝቅ ማለቱን፣ ይህ መጠንም በየአመቱ ሲለካም በ1410 ካሬ ኪሎ ሜትር በሚደርስ አስደንጋጭ መጠን መቀነሱን ጥናቱ ማመላከቱ ተገልጿል። ይህን አደገኛ አካሄድ ለመቀልበስም ከሶስት ዓመታት ወዲህ በኢፌሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት ኢትዮጵያን አረንጓዴ የማልበስ ተግባራት ተጠናክሮ ቀጥሏል። አቶ እንዳለ ሀብታሙ በግብርና ሚኒስቴር የሆርቲካልቸር ልማት ዘርፍ ሚኒስትር ዴታ ናቸው። ከአማራ ሚዲያ ኮርፖሬሽን ጋር ባደረጉት ቃለ ምልልስ ከዛሬ 60 ዓመታት በፊት ከ35% በላይ የነበረው የደን ሽፋን መሬቱን አረንጓዴ ከማድረግና የአየር ሚዛንን ከመጠበቅ ያለፈ ፋይዳ አልነበረውም። ከቅርብ ዓመታት ወዲህ የተጀመረው ኢትዮጵያን አረንጓዴ ማልበስ ተግባር ግን ዘርፈ ብዙ የኢኮኖሚ ጠቀሜታ ያላቸው ችግኞች ላይ እያተኮረ ነው። ከባለፈው ዓመት ጀምሮ ከ60 ሚሊዮን በላይ የሚሆኑ የፍራፍሬ ችግኞች መተከላቸውንም ገልጸዋል። አረንጓዴ መሆን በራሱ አንድን ሀገር ሀብታም አያደርግም። ለውጥ ሊመጣ የሚችለው ከአረንጓዴነቱ ባለፈ ምግብ ዋስትና ችግርን የሚቀርፍ ጥሬ ዕቃነት የሚያገለግል እንዲሁም ለወጣቶቻችን ሰፊ የስራ እድል የሚፈጥር የፍራፍሬ ልማት ሲኖር ነው። ይህንን በእምነት ህብረተሰቡ ይዞ እየሰራው ነው። የተጀመረው የአረንጓዴ ልማት አሻራ ኢትዮጵያን ከማልበስ ባለፈ ለኢትዮጵያውያን በቂ የሆነ የምግብና የስነ ምግብ ዋስትናቸውን ሊያረጋግጥ የሚችል ከባለፈው ዓመት ጀምሮ ወደ 60 ሚሊዮን የሚጠጋ የፍራፍሬ ችግኝ በሀገራችን ተተክሏል። የሆርቲካልቸር የልማት ዘርፍ የአገሪቱን የኢኮኖሚ እድገት በመደገፍ በኩል አስተዋጽኦ እያበረከተ እንደሆነ የሚናገሩት ሚኒስትር ዴታው ዘርፉ ባለፉት 11 ወራት ብቻ 485 ሚሊዮን ዶላር እንዳስገኘና ለበርካታ ዜጎችም የስራ እድል እየፈጠረ እንደሆነም ነው የተናገሩት። ዘንድሮ በ11 ወር ብቻ ወደ 485 ሚሊዮን ዶላር ነው እያገኘን ያለ ነው። 1530 ሄክታር መሬት ብቻ ነው አበባ አሁን ያለን ኢትዮጵያ ውስጥ። የአትክልትም ኤክስፖርቶች የኤክስፖርት እርሻዎቹ ትንሽ ናቸው። ሰፋፊ እርሻ 5 ሚሊዮን አርሶ አደሮች የሚሰሩት በየጓሮ በአነስተኛ አርሶ አደር ደረጃ ያለ ነው። በኮመርሻል እርሻዎች ብቻ በ1500 ምናምን ሄክታሯ ብቻ 80 ሺህ በላይ ቋሚ የስራ እድል ነው ያለው። በአትክልትና ፍራፍሬ በአንድ ሄክታር ከ25 እስከ 30 ሰው በቋሚነት ይቀጥራል። ምክንያቱም ስራው በጣም ኮንቲኒየስ የሆነ ስራ ነው። የችግኝ ዝግጅት አንድ ስራ ነው። ቀጥሎ መንከባከብ ሌላ ስራ ነው። ፍሬ ሲያፈራ ያንን ሃርቨስት ማድረግ ሌላ ስራ ነው። ያንን ከሰበሰብክ በኋላ ዳግም የመሬት ዝግጅት ደግሞ ሌላ ስራ ነው። ስራው ሪሳይክል እያደረገ ሮቴት እያደረገ የሚሄድ ቋሚ ስራ ነው። በባህሪው 1 ሚሊዮን ሄክታር መሬት እንኳ ዴዲኬትድ ለሆርቲካልቸር ቢኖረን እኮ 25-30 ሚሊዮን ወጣት እዚህ መቀጠር ይችላል ማለት ነው። ኢትዮጵያ ለሆርቲካልቸር የልማት ዘርፍ ምቹ ብትሆንም በርካታ ችግሮች ተደቅነውባታል የሚሉት ሚኒስትር ዴታው ከእነዚህም ውስጥ የመሬት አቅርቦት እንደ ዋነኛ ምክንያት ይጠቀሳል ይላሉ። ይህ ሀገር ማንኛውንም ነገር ዘርተህ የምታበቅልበት ሀገር ነው። ምቹ አገር ነው። 32 አይነት ኢኮሎጂ ማይክሮ ኢኮሎጂ ያለው ሀገር ነው። 18 ማክሮ ኢኮሎጂ ያለው ሀገር ነው። አብዛኛው ሀገር በረዶማ በሆነበት ሰዓት የእኛ ሀገር ፀሐያማ ነው የሚሆነው። እነሱ ማምረት በማይችሉበት ጊዜ እኛ በየትኛውም የዓለም ገበያ ኮምፐራቲቭ አድቫንቴጅ አለን። ይህንን ለመጠቀም ትልቁ ማነቆ የሆነብን የመሬት አቅርቦት ነው። በመሬት አቅርቦት ዙሪያ ላይ ያሉ አካላት ለዘርፉ ባለሀብቶች በሚመጡ ሰዓት
ኢንቨስተሮች አገር ውስጥም ይሁን የውጭ አገር ባለሀብቶች በሚመጡ ሰዓት በቅንነት መሬት እንዲያቀርቡላቸው ነው ይሄንን የማበረታታው። ችግኝ መትከል ብቻውን ግብ አይደለም የሚሉት አቶ እንዳለም የተተከሉ ችግኞች ጸድቀው ጥቅም ላይ እንዲውሉ አሰራሩ ሳይንሳዊ በሆነ መንገድ እንዲካሄድ ተከታታይ የሆነ የግንዛቤ ፈጠራ ስራ እየተሰራ እንደሆነ ተገልጿል። ቀጥለናል ተመልካቾቻችን። በክብርት ዶክተር አበበሽ ጎበና የተቋቋመው የህፃናት ማሳደጊያ ማዕከል ለባለፉት 41 አመታት ከ1.5 ሚሊዮን በላይ ሰዎችን ተጠቃሚ አድርጓል። ክብርት ዶክተር አበበሽ ጎበና ሰኔ 27 ቀን 2013 ዓ.ም ተመረተ። በኮሮና ምክንያት በ85 አመታቸው ህይወታቸው ሲያልፍ በቅድስት ስላሴ ካቴድራል ቤተክርስቲያንም ስርዓተ ቀብራቸው ተፈጽሟል። የሺዎች እናት የሚል ስያሜ የተሰጣቸውን እኚህ የአገር ባለውለታ ስራዎቻቸውና ታሪካቸውን በተመለከተ ጽዮን አበበ ታስቃኘናለች። አገር ተፈጽሞ ከፍቶኝ ትላንትና ባንቺ መጣልን አበበሽ ጎበና። ልጆቹ በልቶ ጠግቡ ደሰኛ ተጠኛ ከሆኑ እኔም እንደነሱ ደሰኛ ሆናለሁ። ውልደታቸው በዚያን ወቅት ሸዋ ተብሎ በሚጠራው ክፍለ ሀገር ሰላሌ አውራጃ ሸበል በምትባል የገጠር መንደር ነው። የደግነት ልክ ክብርት አበበሽ ጎበና ለንግስ ወደ ግሸን ማርያም በሄዱበት ወቅት በኢትዮጵያ በነበረው ድርቅ ምክንያት ከሞት አፋፍ የነበሩ ሁለት ህጻናት በማየታቸው አላስችል ያላቸው ሮሮ ሀሴት እንደሌላው ሰው አይተዋል አላለፉም። ህፃናቱን ወደ ቤታቸው ይዘው በመምጣት የህፃናት ማሳደጊያ ለመጀመራቸው ምክንያት ነው። ወዲያውኑ 21 ህፃናትን ለመርዳት ያሰባስባሉ። ወደ 21 ልጆች ሲደርስ ባለቤቴ ከኑሮሽና ከስራሽ ምረጭ ከነሱ ምረጭ አለ። ግማሹ አበደች ብሎ አማኔ ልንወሰድሽ ብሎ መጡ። እኔ አላክድኩም። ካምፓኒም የምሰራበትም ይሄን ምርጫ ሰጡኝ። ተውኩ ስራውን። ከዛ ከጫካ ገዝቼ ዶሮ አረባለሁ ብዬ እንደው ተቀምጧል። አሁን እንግዲህ የሚገባው በሳት ዘጫ ከውስጥ ነው ልጆችን እየገባሁት። እሳቸው ከምቾታቸው በላይ ህፃናቱ እንደሚፈልጓቸው ገብቷቸው ልጆችን ይላሉ። ከራስ በላይ መኖር በሳቸው ታይቷል ብለዋል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሊቀ ጳጳስ ብፁዕ ወቅዱስ አቡነ ማቲያስ። በአካልና በአይምሮ አሳድገው አዘጋጅተው ለቁም ነገር ያደረሱ እናት ስለሆኑ መሳይ የሌለው አገልግሎት አበርክተዋል ለኢትዮጵያ ሀገራችን። ለታላቁ ጸጋ ቅኑ፣ ለመንፈሳዊ ነገር ሁሉ ቅኑ፣ እናንተ ቀናተኞች ሁኑ ነው እንደሚለው መጽሐፉ። የእሳቸውን አርአያ ተከትሎ ይህንን ስራ የሚሰራ ሰው ካለ ብፁዕ ነው፣ ንዑድ ክቡር ነው ማለት ነው። ዶክተር አበበሽ ጎበና በኢትዮጵያ የተለያዩ ቦታዎች ከ12000 በላይ ህጻናትን ይረዳሉ። በእሳቸው የእርዳታ ድርጅት ስር ከ1.5 ሚሊዮን በላይ ሰዎች ተጠቃሚ ናቸው። በሰብአዊ እርዳታ ለጋሽ ድርጅታቸው 265 ቋሚ እንዲሁም 400 ሌሎች ሰራተኞችን ቀጥረዋል። በራሳቸው ጥረት ብቻ የነበረው ሁኔታ ተቀይሮ ቀስ በቀስም እርዳታ ማግኘት የጀመሩት አበበች ለአውሮፓውያን አቆጣጠር በ1986 ወላጆቻቸውን ያጡ ህጻናት ማሳደጊያቸውን አስመዘገቡ። የአበበሽ ጎበና ወላጆቻቸውን ያጡ ትምህርት ቤት በአዳሪነት 200 ተማሪዎችን እንዲሁም 482 ተመላላሽ ተማሪዎችን እንደሚያስተምር ከድርጅቱ ያገኘነው መረጃ ያስረዳል። ያሳደጓቸው ልጆችም እዳዬ ብለው ይጠሯቸዋል። ይህም የእናትነት መለኪያ ከ41 ዓመታት በላይ በሺዎች የሚቆጠሩ ወላጆቻቸውን ያጡ ህጻናት በእናትነት አሳድገዋል። የልጆቻቸው አንደበትም መስካሪ ነው። እናት ያለው ሰው ሁላ እናትን ባብራራለት ቀልድ ነው ሽፈት ነው እና በቃ ትክክለኛ እናት ነበሩ እና እሱ ብቻ አይደለም ማለት እንትን የሆነ ወቅት ላይ ልባቸውን ታመው ነበር እና ሀርት ኬዝ ነበረባቸው እና ከዛ በኋላ ልባቸው አይሰራም ተብሎ የብረት ልብ ተገጥሞላቸው በዛ ኬዝ ሆነው ነበር ያሳድጉን የነበረው እና ቀንዴት አረንጌ ልግለጽልሽ። እዳዬ መግለጽ በጣም ከባድ ነው። ብቻ ግን የደግነት ተምሳሌት ናቸው። የፍቅር ሰው ናቸው። ለእኔ የሚል ነገር አያውቁም። ሁሌ ለልጆቼ፣ ሁሌ ለሀገሬ ነው እና ደግ እናት ነበሩ። ውጭ ሲሄዱ ቶሎ ነው ይመለሱት፣ አይቆዩም። በምን ተአምር እና ለምንድን ነው እርስዎ ውጭ የሚቆዩት? ለምን ቶሎ ይመለሳሉ? እዛ ትንሽ ጊዜ የራስዎትን ጊዜ አያሳልፉ ነው ሲባሉ፣ በጭራሽ የልጆቼ ድምፅ እንቅልፍ ይነሳኛል ነበረ የሚሉት። ከማንም በላይ ሆነን ያደግ ነው። እዛ በማደጌ በጣም ደስተኛ ነኝ። ለዚህ መልካም ተግባራቸው ጅማ ዩኒቨርሲቲ ለአበበሽ ጎበና የክብር ዶክትሬት ዲግሪ መስጠቱ ይታወሳል። በፍቼ፣ ጉደር፣ ቡራዩና በአዲስ አበባ ላይ ባሉ ቅርንጫፎች ከ250 በላይ ሰራተኞች ተቀጥረው ለማህበረሰቡ ድጋፍ እየተደረገ ይገኛል። አሁንም በህፃናት ማሳደጊያ
ማዕከል ውስጥ ህፃናቶች ይገኛሉ። በማህበረሰብ ውስጥ ድጋፍ የሚደረግላቸው በሽዎች የሚቆጠሩ ሴቶች አሉ። በተለይ ሴቶቹ የተለያዩ የሙያ ስልጠና በመስጠት ወደ ስራ እንዲሰማሩ ይደረጋል። በድርና ቁጠባ ላይ ድጋፍ የሚያገኙበት ሁኔታም አላቸው። ይህን ለማስቀጠል ሁሉም በባለቤትነት መረባረብ ይኖርበታል። ሰራተኞቹ እንዳሉ ሆነው መንግስት ደግሞ የበላይ ኃላፊነቱን ወስዶ ሊቆጣጠረውና ራም ቢያደርገው ደስ ይላል። ከዚህ በፊት የእሳቸው ህልም ስለሆነ እሳቸው ምንም ሳይኖራቸው ነበር ልጆች ማሳደግ የጀመሩት። ስለዚህ አሁን ሁሉም የየራሱን ኃላፊነት መወጣት አለበት እና እኛም የማዕከሉ ልጆች በጋራ ሆነን የእሳቸውን ሌጋሲ ማስቀጠል አለበት። የሺዎች እናት ዶክተር አበበሽ ጎበና እዳዬ ሰኔ 27 2013 ዓ.ም በኮሮና ምክንያት በ85 ዓመታቸው ህይወታቸው ማለፉ ይታወሳል። በቅድስት ስላሴ ካቴድራል ቤተክርስቲያንም ስርዓተ ቀብራቸው ተፈጽሟል። ለሰው ልጆች መኖር የሰው ልጆች የመጨረሻ የብቃት ደረጃ መለኪያ መሆኑን እናታችን ክብርት ዶክተር አበበሽ ጎበና አሳይተውናል ሲሉ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ተናግረዋል። የአስክሬን ሽኝት ስነ ስርዓቱ ምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ ሚኒስትሮች፣ ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ ወዳጅ ዘመዶቻቸውና ቤተሰቦቻቸው በተገኙበት በመስቀል አደባባይም ተደርጓል። በስነ ስርዓቱ ላይ ንግግር ያደረጉት ምክትል ከንቲባ ወይዘሮ አዳነች አቤቤ ክብርት ዶክተር አበበሽ ጎበና ለሰዎች መኖርን የመጨረሻ ጥግ ያሳዩና ስላደረጉልን በጎነት ባለዕዳዎች ነንም ብለዋል። የአዲስ አበባ ከተማ አስተዳደርም የእሳቸውን የበጎነት አስተሳሰብና የገነቡትን ማዕከል ለማስቀጠል ኃላፊነቱን ይወስዳልም ብለዋል። እናታችን ስላደረጉልን በጎነት ባለዕዳዎች ነን። ክብርት ዶክተር አበበሽ ጎበና ኢትዮጵያን ሲንከባከቡ ኢትዮጵያውያንን ከመከራ ሲታደጉ ቆይተው በክብር አልፈዋል። ሞት የማይለመድ እንግዳ ነው። ድንገት እናታችንንም ነጥቆናል። በሞታቸው ብዙ ብናዝንም ከሳቸው የተማርነው የመንፈስ ጥንካሬን ነውና እንበረታለን። ሁልጊዜም ዳግም ቢፈጠሩ የምንፈልጋቸው ሰዎች አሉን። የመኖር ምክንያት መሆን ከመቃብር በላይ የሚኖር የማይሞት ስንቅ ነው። እናታችን በዚህ ስንቅ የኖሩ ናቸው። እውነት ነው፣ ማለፋቸው ህመማችንን ያከብደዋል። ነገር ግን የማይሞት ያው ስራ ሰርተው ስላለፉ ደግሞ እንጽናናለን። ለሰው መኖር የሰው ልጆች የመጨረሻ የብቃት ደረጃ ሚዛን መሆኑን አሳይተውናል። እዳዬ የዚህ የብቃት ጫፍ ላይ የተቀመጡ እናት ናቸው። ውለታቸውም ላለፉት 41 ዓመታት በብዙ ውጣ ውረድ ውስጥ ሆነን የገነቡትን ማዕከልና በጎነት አስተሳሰብ በሙያችን፣ በገንዘባችን፣ በሀሳባችን በመደገፍ እንመልስላቸው። በፕሮግራሙ ላይ የተገኙት የሃይማኖት አባቶች ክብርት ዶክተር አበበሽ ጎበና በችግር ውስጥ ያሉትን ሁሉ በዘርና በሃይማኖት ሳይለዩ ለሰው ልጆች ላደረጉት የሰውነት ምግባር ዘላለም ሲታወሱ ይኖራሉም ብለዋል። እንደ ሀገር መላው ኢትዮጵያውያን ደራሽ የሌላቸው ወገን የሌላቸው ተስፋ የቆረጡ ገንዘባቸውንም ጊዜያቸውንም ሕይወታቸውንም ሰጥተው ሲያገለግሏቸው ኖረዋል። በዚህ ኢትዮጵያውያን ችግረኞች ተጠቃሚዎች ሆነዋል። ኢትዮጵያን በዚህ መልካም ስራ በመስራት አግዘዋታል። ሃይማኖተኛ ሃይማኖት ያላቸው እናት በመሆናቸው ለድሆች መካፈልን አትርሱ የሚለውን ቃል መርህ አድርገው በሁለቱም በኩል ብሔራዊና ሃይማኖታዊ ግዴታቸውን የተወጡ ስለሆኑ እኚህ ታላቅ እናት ሞቱ ልንል አንችልም። ኖሮ የሞቱ ብቻ ሳይሆን በኑሯቸው ሁሉ ስራ ሰርተው እድሜያቸውን በአግባቡ ምንም ሳያባክኑ የተጠቀሙበት እናት ናቸው። እንደ ክብርት ዶክተር አበበሽ ጎበና ያሉ ሌሎች ብዙ አበበቦች ሊነሱ ያስፈልጋል። ዘገባውን ያዘጋጀው ጋሻው ፈንታሁን ነው። ከኛ የቀደሙ ሰዎች ለነሱ እንደመሰላቸውና ለጊዜያቸው እንደተመቸው ያዋቀሩት ዓለም ነው የሚጠብቀው። ሁልጊዜም ኮሮኮንች መንገድ ላይ ምናምን የምትሄድ ከሆነ በጣም አስጠሊታ ነው፣ አይሆኑ። ስለዚህ መጀመሪያ ኃላፊነቴ ያንን ቦታ ፈልጌ መያዝ ነው።
ለወጣትነት ኃላፊነቴ አስፋልት እየተሰራ መሆኑን ተስፋ ማድረግን አለብን ወይም ደግሞ ዝም በማለት ሌሎች እንዲፈጥሩን አደርጋለሁ አብረን ተዋይተን አብረን ነው መስራት ያለብን የተፈጠረው ዓለም ኮጣትነት በፊት ያሉ ሰዎች የፈጠሩን ዓለም ክሪቲክስ ለማድረግም አይመቸው የገጠማቸው ያመቻቸው ነገር ሊጥማቸው ላይጥማቸው ይችላል ሀገር ዝም ብሎ ዱላ ቀብብሎ ሻለለ አው ጊዜው የታናሾቹ ነው ወንያችን እንደገና መታደስ አለበት ብዬ ነው የማምነው ካልሆነ መልቀቅ ዞር ማለት ነው ወንድማማችነታችን እንደገና መታደስ አለበት ተመልካቾቻችን ካማራ ማንተ ሲደርሱ የነበሩት ዘገባዎች በዚሁ ተጠናቀዋል ቃል ኪዳን ሀሰን ዜናዎቹን እየመረው አብሬያችሁ ቆየው በእያላችሁበት መልካም ጊዜ